ይህ ፕሮጀክት የጣና በለስ ፕሮጀክት አንዱ አካል ሆኖ ዲጋ ግድብ ይባላል። እንደምታዩት በጣም ገራሚ ስትራክቸር ነው ያለው። በደንብ ተደርጎ በጥንቃቄ የተሰራ ይመስላል። እርግጠኛ ነኝ መንግስት የዚህ ዲዛይን ይኖረዋል ብዬ አስባለሁ። ምናልባት ይመለከተናል ለምትሉ ሰዎች ብታዩት ዝም ብሎ ከሚባክን ጥቅም ላይ ቢሆን ለሀገር አንድ ነገር ይጨምራል ብዬ አስባለሁ። ይገርማል። ለምን ገራሚ ነው።